ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከድራ የዩቲዩብ ቻናል ቤተሰቦች፣ ለከድራ የዩቲዩብ ቻናል ቤተሰቦች አዲስ የሆናችሁ ሰብስክራይብ፣ ሼር፣ ኮሜንት በማድረግ እንደዚሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑና እውነተኛ መረጃ እንዲደርሳችሁ ከጀግናው በካሪስ ጎቤ ጋር የወርቄው አስተዳዳሪ ጀግናው በካሪስ ጎቤ ጋር ቆይታ አድርገናል። ከ15,000 በላይ የሚሆን ማህበረሰብ የወርቄና አካባቢዋ ማህበረሰብ ዱር ላይ እንደሚገኝና በዱር እየወለዱ እንደዚሁም ደግሞ እየታመሙ እንዳሉና የኢትዮጵያ ማህበረሰብ እንዲደርስላቸው ጥሪያቸውን አስተላልፈዋል። ከዛም በዘለለ ደግሞ ከባድ መሳሪያ አቅጣጫውን እየሳተ በማህበረሰባችን በንጹህ ማህበረሰብ ላይ ጉዳት እያደረሰ መሆኑንም እንደዚሁ ያው ቤተሰቦች አሳስበዋል። እዛም በመቀጠል ደግሞ አሁን ላይ ያለው ሁኔታ እጅግ በጣም ውስብስብ እንደዚሁም ደግሞ ጁንታው አካባቢያችንን ያለቀቀበትም ሁኔታ እንዳለ እየተነገረ ነው። እንግዲህ ጀግናው በካሪስ ጎቤ ጋር ያደረግነውን ቆይታ ተከታተሉ። ሸርሸር እያደረጋችሁ ለሌላው ማህበረሰብም ተደራሽ አድርጉ። እሺ ደግ ከራያ እስካሁን እስከ ዛሬ እኔ የነበርኩት ግንባር ላይ ነበረ። በአላ ግንባር ትንሽ ወርቄን የተወሰነውን ግንባሽ ቦታ ሲይዝ በአላ ግንባር መከላከያ ሰራዊቱ ጋር ጎን በጎን ቢሆን በመሆን ተዋጊ ኃይሉን ይዤ እየተዋጋሁ ነው የነበረው። አሁን ይገርማል፣ ከ15,000 ህዝብ በላይ ቀበሌውን ለቆ ወደታች ወርዶ ነበረ። የሁለቱ ቀበሌ በብዛት ሌላዎች ቀበሌ 02 ቀበሌ 044 ቀበሌ በቃ ከራያ ቆቦ ወረዳ አብዛኛው ህዝብ ሸሽቶ ወደኛ ቀበሌ ገብቶ ስለነበረ ያን ህዝብ በረሃ ላይ ሆኖ በቃ ረሃብ ተሰቃየ አለቀ የሚለው ነገር ሲደርሰኝ አባል ሀብት መኪና አስተባብሬ ለመንግስትም ነግሬ አሁን ያለሁኝ ህዝብ ሳት። ሌላው ግን ውጊያው አሁንም በቃ እንደቀጠለ ነው። የእኛ ተዋጊ ኃይል በቃ እንደቀጠለ ነው። የመጨረሻው ሴትና ልጆችን ወደ መንግስት ወደ ያለበት አካባቢ አስገብቶ በቀጥታ አሁንም ተመልሰን በዚያ በአላ ግንባር ብቻ ሳይሆን በአውራ ወረዳ በወርቄ ግንባር የሚል መስርተን በቃ ውጊያው ማካሄድ አለብን የሚል ይዘን አሁን ውጊያው በዚያው በአላ ግንባር እንደተያያዘ ነው። ህዝብን እያወጣሁ ነው አሁን ያለሁት። እንግዲህ ይህ ትግል የኢትዮጵያ ህዝብ ነው እንጂ ራያ ብቻ አይደለም። ለምሳሌ ዳር ሲለቀቅ ማለት ስለዚህ የኢትዮጵያ ህዝብ በያለ ግንባሩ ሊሳተፍ ይገባል። ይሄ ጦርነት በህዝብ ማዕበል የመጣ ጦርነት ነው። ለአንዲት ወርቄ ብቻ ተመድቦ የነበረው አንድ አርሚ ነው። ቢያንስ 9 እዝ አለው፣ አንድ መካናይዝ አለው። ስለዚህ የሚያመላክተው ምንድን ነው? የነራያ አካባቢን ሲያስለቅቅ ጁንታ ወርቄ አካባቢ ላይ ጉሮሮ ስለሆነ ባለፈው አመት የነበረውን ቁጫን ጭምር ለማስወጣት በስተ ሰሜን ገጽ ያለውን ጀርባውን ነጻ ለማድረግ ያደረገው ጥረት ነው። አሁን ያ አካባቢ ከተለቀቀ የኢትዮጵያ ህዝብ የለም። ስለዚህ የኢትዮጵያ ህዝብ በያለቱ በየግንባሩ ሊሳተፍ ይገባል። መከላከያ ሰራዊትን ሊደግፍ ይገባል። ሀብት ያለው በሀብቱ እድሜው ለውጊያ የደረሰ ወደ ውጊያ መሰለፍ አለበት የሚለውን ነገር ለኢትዮጵያ ህዝብ አስተላልፋለሁኝ። ሌላ ይሄ ማህበረሰብ አሁን ለማውጣት አውራ ወረዳ ነኝ ያልከው ማህበረሰብ ይገርማን በጣም አስቸጋሪ ነው። ብዙ እናቶች ወልደዋን፣ እዚያው በረሃው ላይ ብዙ እናቶች ወልደዋን፣ ብዙ ህጻናት ታማን። ስለዚህ በመድኃኒት የሚደግፍ ሰው አቅም ያለው ሰው በመድኃኒት በሰብአዊ ድጋፍ በሚበላ የሚጠጣ የሚደግፍ ሰው በሰብአዊ ድጋፍ፣ ሌላ በመኪና በትራንስፖርት የሚደግፈነ ሰው ሊደግፈነ ይገባል። ቢያንስ ይህን 3 ቀን ነገና ነገ ወዲያ ካልወጣ አብዛኛው ህዝባችን በረሃብ ይሞታል ማለት ነው። እዚህ ላይ ነው አለው። ጠቅላላ ቀበሌው ላይ አንድም ሰው የለም። አንድም ሰው ስለሌለው መንግስት ወደ ያለበት አካባቢ ካስገባም በኋላ ለውጊያው በጣም አመች ሰጠናል። ለምን ደረቅ ጦር ሆነ ማለት ነው። ስለዚህ ይህን ያስበን እየሰራ ነው ያለ ነው። ለዚህ ድጋፍ የሚያደርግ ሰው ድጋፍ እንዲያደርግልና ጥሬን አስተላልፋለሁ። ከድራ እኔም በጣም ነው የማመሰግነው። እሺ፣ ውድና የተከበራችሁ አድማጭ ተመልካቾች፣ እንግዲህ ያው እንደሰማችሁት ነው ጀግናው በካሪስ ጎቤ የድረሱልኝ ጥሪ አሰምተዋል። ጦርነት ላይ ነበርኩኝ፣ ነገር ግን አሁን ማህበረሰቡ በእንደዚህ አይነት ችግር ላይ እንዳለ እዛው በረሃ ላይ ሆኖ እየወለደ እየታመመ መሆኑን ሲነገረኝ ወደ አንድ ቦታ አድርጌ መንግስት ወዳለበት ወይም ደግሞ
ስጋት ቀጠና ወደሌለበት አካባቢ አስጠግቼ ተመልሼ ይህን ሁኔታ በቅርብ ቀን ኢንሻላህ ድል እናስመዘግባለን ብለዋል። እንግዲህ አላህ ያግዛቸው የድሉን የምንሰማበት ቀን ቅርብ ይሁን የሚል ሀሳብ አለኝ። እናዚህ በተረፈ እንግዲህ ያው እንዳልኳችሁ ከባድ መሳሪያ ያው በንጹሐን ላይ እንደዚህ ችግር እየፈጠረ መሆኑንም ሰምተናል። እንግዲህ ዱዓና ጸሎት ያስፈልጋል። እዛ በተረፈ እንግዲህ አሁን ላይ ዛሬ በጉቢ እና ሮቢት አካባቢ ጦርነቱ የዛን ያክል አይደለም። ወደ ወርቂ አካባቢና እንደዚሁም ደግሞ በቱሚ አካባቢ ነው ጦርነቱ እየተሰማ እንዳለ የተነገረን። ቱሚ አካባቢ ያለው እንግዲህ በሮቢት በማቅናት አጤርሻን አድርጎ እንደዚሁም በበሬው ጋራ በማቋረጥ ጋራ ለጋራ ተራራ ለተራራ እያደረገ እየሄደ አሁን ጤፏ ላይ ኃይለኛ ጦርነት እንደነበረ ነው ዛሬ ውሎውን መረጃው የተነገረው። እንግዲህ ሁላችሁም ሸርሸር በማድረግ ይህን ሀሳብ ተደራሽ አድርጉ። ከልብ አመሰግናለሁ።